የዓለም ባንክ አንዱ አካል የሆነው ኢንተርናሽናል ዴቨሎፕመንት አሶሲሽን አይዳ የ21 ካፒታል መጠኑን በማሳደግ ላይ ያተኮረ ምክክር በኬንያ ናይሮቢ ከአፍሪካ ሀገራት መሪዎች ጋር አድርጓል። በስብሰባው ላይ የተገኙት የፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ በጋራና በፍትሐዊነት አብሮ ለማደግ መሰባሰባችን የገጠሙ ፈተናዎችን ለመሻገር ያስችላል ብለዋል። በኢትዮጵያ ለሚገጥሙ ችግሮች ላለመበገር የሚያስችሉ ስራዎች የተከወኑ ስለመሆናቸውም በቆይታቸው አንስተዋል። Allow me to shed light on the state of affairs in Ethiopia. በኢትዮጵያ ያለውን ሁኔታ እንዳሳውቃችሁ ይፈቀደልኝ። ሀገሪቱ በርካታ ፈተናዎች ቢገጥሟትም ፈተናን የመቋቋም አቅሟን እያሳደገች የመጣች ሀገር ናት። የሚያጋጥሟትን ፈተናዎች የአየር ንብረት ለውጥ፣ ወረርሽኝ፣ የጂኦፖለቲካው ጥራትና የዓለም ዋጋ መናር የበለጠ እንዲባባስ አስገድደውታል። እነዚህን ለመፍታት መንግስት መጀመሪያ ያደረገው የማክሮ ኢኮኖሚ ማሻሻያዎችን መተግበር ነው። የፋይናንስ መረጋጋት መፍጠር፣ ምርታማነትን መጨመርና ተመራጭ ኢንቨስትመንት ከባቢን መፍጠር ዋነኞቹ ናቸው። ከኢኮኖሚ ማሻሻያዎች ባሻገር ለተሻለ ልማትና መረጋጋት በውይይት ላይ የተመሰረተ የሥራ አካባቢን መፍጠር ላይ መተኮር እንደሚገባውና ለዚህም ሥራዎች መከናወናቸውን አንስተዋል። Central to our collective aspirations. ለሰላማዊ አህጉር ንግግርና መግባባትን ማሳደግ ተገቢ ነው። እንደ አውሮፓውያን አቆጣጠር በ2021 አካታች የሆነ ንግግርና ውይይት እንዲኖር ኢትዮጵያ ሀገራዊ ምክክር ኮሚሽን አቋቁማለች። ነጻና ገለልተኛ የሆነው ኮሚሽኑ ግጭቶች እንዳይከሰቱና በንግግር ላይ የተመሰረተ እንቅስቃሴ እውን እንዲሆን ይሰራል። በህዝብ ተሳትፎ ላይ ባለፉት 2 ዓመታት የሰራው ስራም ብዙ ርቀቶችን የተሻገረ ነው። የሥራ ፈጠራ ላይ የሚስተዋሉ ፈተናዎችንም ሀገሪቱ በቅዷ በማካተት እንዲሁም በጀማሪ የሥራ ፈጣሪዎች ላይ ያተኩራ ለመፍትሄው እየሰራች ነው ብለዋል። Like many AIDA countries, Ethiopia faces unemployment skill gap challenges. እንደ በርካታ የአይዳ ባለ ሀገራት ኢትዮጵያም የሥራ አጥነትና የክህሎት ክፍተት ከፍተኛ ፈተናዎች ናቸው። መንግስት የትምህርት ተደራሽነትን በማስፋት ብቁ ዜጋ ለመፍጠር እየሰራ ነው። ጀማሪ ሥራ ፈጣሪዎች ወይም ስታርታፕስ ላይ ወጣቶች እንዲሰማሩ መንግስት ቀዳሚ በማድረግ እየሰራ ነው። የኢንቨስትመንት ክህሎትና ትምህርት የኢትዮጵያ የ10 ዓመት ዕቅድ ዋነኛ መሰረት ነው። ይህ ዕቅድ በግብርና፣ በቱሪዝምና በአምራች ኢንዱስትሪው ላይ ትኩረቱን በማድረግ አዳዲስ የሥራ ዕድሎችን ለመፍጠር እቅድ ይዟል። ንጹህና አረንጓዴ የኃይል ምንጭን በመገንባት ረገድም የተሄዱ ርቀቶች ብዙ መሆናቸውን ጠቅላይ ሚኒስትር አብይ አህመድ በመልእክታቸው ጠቁመዋል። Universal energy access stands as a cornerstone for sustainable development. ለሁሉም ተደራሽ የሚሆን የኃይል አቅርቦት ለዘላቂ ልማት መሰረት ነው። ከዚሁ ጋር ተያይዞ ከግማሽ በላይ የሚሆነው ህዝባችን አስተማማኝ የሆነ የኃይል አቅርቦት የሌለው ነው። ንጹህ አረንጓዴና አስተማማኝ ከሆነ የኃይል አቅርቦት ህዝባችንን ተጠቃሚ ለማድረግና ለዓለም በተመጣጣኝ ዋጋ የኃይል ተደራሽነትን ለማረጋገጥ እየሰራን ነው። ለዚህ ደግሞ ኢንቨስትመንት አስፈላጊ ነው። የፌዴራል ጠቅላይ ሚኒስትር ዶክተር አብይ አህመድ ኢኮኖሚን ዲጂታል በማድረግ ረገድም የተከወኑ ስራዎች ብዙ ርቀት የተጓዙ ስለመሆናቸው ነው ያነሱት። The digitalization of economies holds immense potential to enhance connectivity. ዲጂታል ኢኮኖሚ አስፈላጊ ግልጋሎቶቹ እንዲስፋፉና ፈጠራዎች እንዲያድጉ ከፍተኛ አቅም አለው። በኢትዮጵያ የቴሌኮም ሴክተሩ የግል ባለቤትነት ድርሻ እንዲኖረው ተሰርቷል። የሞባይል ገንዘብና የዲጂታል ክፍያ ስርዓት የፋይናንስ ስርዓቱ እንዲስፋፋ አድርጎታል። በሌላ በኩል የጀመርነው ብሔራዊ የዲጂታል መታወቂያ ስርዓትም ለማህበረሰብ አገልግሎት አቅም የሚሆን ነው። በመጨረሻም ለሁሉም የሚሆን የተሻለ ነገን ለመፍጠር በጋራ መስራት ይኖርብናል። ምስራቅ አፍሪካ በአየር ንብረት ለውጥ፣ በምግብ ዋስትና ለመረጋጋትና በሌሎች ችግሮች እየተፈተነች ነው። ኢትዮጵያ እነዚህን ችግሮች ለመፍታት በአረንጓዴ አሻራ መርሃ ግብር ላይ እየሰራች ነው። አይዳ እነዚህን ስራዎች ለማገዝና ፈተናዎችን ለመሻገር የሚያደርገውን ድጋፍ ማጠናከር ይኖርበታል። ኢትዮጵያ ለመበልጸግ ትልቅ አቅም ቢኖራትም ለስኬቱ ብትሰራም የፋይናንስ እጥረት ፈተናዎቿ ናቸው። አይዳ 21 ያስቀመጠው ግብ እንዲሳካና ኢትዮጵያም በተሻለ ውጤታማ እንድትሆን የሚደረገው ድጋፍ ሊጠናከር ይገባል። ከዚህ ርዕሰ ጉዳይ ጋር በተያያዘ የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ አይዳ የተባለው ተቋም የዓለም ባንክ አንድ አካል ሲሆን በአነስተኛ ወለድ ብድርና ድጋፍ እንደሚሰጥም ነው ያነሱት። የዓለም ባንክ ሲባል በጥቅሉ ነው ብዙ ጊዜ ሰው የሚረዳው። ዓለም ባንክ ግን በውስጡ 5 የተለያዩ ቡድኖች አሉት። ዛሬ ጉባኤው የመሪዎች ጉባኤ ተደረገበት አንደኛው የባንኩ ክፍል የሆነው አይዳ የሚባለው ነው። ኢንተርናሽናል ዴቨሎፕመንት አሶሲሽን
ሌሎች IBRD IFC ሚጋም ይባላሉ። እንግዲህ አይዳ ምንለው የባንኩ አካል ለታዳጊ ሀገሮች በጣም ርካሽ በሆነ ብድርና እንዲሁም ግራንት የሚሰጥ ኮንሴሽናል ፋይናንሲንግ ምንለው አነስተኛው ለሚ ከፈልባቸውና በረጅም ጊዜ የሚከፈሉ በ30 በ40 አመት የሚከፈሉ ብድሮችን የሚሰጠው የባንኩ አካል ነው። ይሄ አይዳ በየ3 አመቱ ካፒታሉን ይተካል ሪፕሌኒሽ ያደርጋል። የአይዳ 20 የተጠናቀቀ ነው። የሚቀጥለው ሳይክል አይዳ 21 ነው የሚባለው። ሶ ለአይዳ 21 ከፍተኛ የሆነ አምቢሽስ and robust ሲባል ያው ሶሻል ላይ ሲነሳ ነበረው በጣም ሰፊ የፋይናንስ ድጋፍ ያስፈልጋል። ታዳጊ ሀገሮች ከፍተኛ የሆነ የኢንቨስትመንት ፍላጎት አላቸው። ዓለም አቀፉ ቀውስ በአብዛኛው የጎዳው እነዚህን ታዳጊ ሀገሮች ነው። ስለዚህ ከሌላው ጊዜ የበለጠ ከፍተኛ የሆነ የባንኩን ካፒታል የማሳደግ ስራ መስራት አለበት የሚል ሐሳብ ተነስተው ነው። እንግዲህ የአፍሪካ መሪዎች ክቡር ጠቅላይ ሚኒስትር አብይ አህመድን ጨምሮ በናይሮቢ ኬንያ ተገናኝተው ድምጻቸውን በአንድነት ያሰሙት። የቀጣዩ የአይዳ ካፒታልን የመተካት ስራ 120 ቢሊዮን ዶላር ሊሆን እንደሚገባ የአፍሪካ መሪዎች መጠየቃቸውን ያነሱት የገንዘብ ሚኒስትር ዴታው ዶክተር ኢዮብ ተካልኝ ከአይዳ ብድርና ድጋፍ ኢትዮጵያ ተጠቃሚ መሆኗንም ተናግረዋል። ባለፉት አመታት በአይዳ ምክንያት ምን ያክል ከፍተኛ የፋይናንስ ድጋፍ እንደተደረገ የሰዎች ህይወት እንደተለወጠ በኢነርጂ አክሰስ በትምህርት በጤና በመሰረተ ልማት የተሰራው ስራ በባንኩ ድጋፍ በጣም ትልቅ ነው። ኢትዮጵያ እንደነሳሽው በጣም በከፍተኛ ሁኔታ ከአይዳ ከዓለም ባንክ የምትጠቀም ሀገር ነች። ከአፍሪካ ሀገራች ውስጥ አንደኛው ቁጥር አንድ የዓለም ባንክ የአይዳ ተጠቃሚ ኢትዮጵያ ነች። ይሄ የአይዳ ፋይናንስ አደገ ማለት በዛው ልክ ከፍተኛ የሆነ ገንዘብ ወደኛ ስለሚመጣ እንግዲህ ባለፈው 2 ወር እንኳን 1.7 ቢሊዮን ከዓለም ባንክ እንደተገኘ ያው መታቂው ነው። አሁን ደግሞ አጠቃላይ የማክሮ ሪፎርም ስራዎችን ለመደገፍ ባንኩ ከፍተኛ የሆነ የፋይናንስ ድጋፍ ያዘጋጀ ነው ያለው። በዚህ ምክንያት ክቡር ጠቅላይ ሚኒስትሩ እዛ ተገኝተው የኢትዮጵያን ድምጽ አሰምተዋል። የአይዳ 21 የካፒታል መተካያው ስራ ትኩረት ሊሰጠው ይገባል። የአፍሪካ የልማት ዋናው ምንጭ አይዳ ነው። ይህንን መደገፍ አለብን በሚል ነው እንግዲህ እርሳቸውም ሌሎቹ መሪዎች ሀሳብ ያነሱ።